سلام دينا فكر بركة تمنين الله شو ودبيت سبوت شاتشن بيا الله شو بتي علم كفل هلو نمن قوية شون عند ثلما دو نانتان بمي متن ناجز شنن بمي واج جزك جتنو يتجنن ينو دبيت سبوت شاتشن عند ميستر لنا كفل شو ودنا اللي هي ميستر انجري هلا ما تشن عند زيه لالا مسكال كلي تدرجة شو لا من دنو بتعم تكيت يمي بالو على من بمدافع شو لا يازو يتعلم أو علم حيلات أرلونا النزي كسر كمسهرة تاجو من دنو ميفرقوت على من السوري تاكتاجا لما وصلنا يزيني هل يقفون يدلو تيميلون بصفات لما يت الموكرا لن والتنو انجري زاري يمنا درساتشو إلو من أنتي ويمن دقمو سايد آنيزم فلسفنا مجينا انديت اندت جمرة يمي قلس ازق جسنو يادلو مالتنو إلو من أنتي سننا نسا مجمرة سيكريت سوسايتي يميستر مهابرات مورات قدي لنا البزو يميستر مهابرات آدلو لما نشاهد انجري يتوسانو تنزاري انتك سادلن على ما تشو من دنو على ما تشل من دنو بزي عينت رمسوست بندزي عينت زقت أتوست ባቸው የሚለውን በደንብ ተንተኖ የሚያሳይ የሚስጥር ስለሆነ አብራችሁን ተቆዩ ዘንድ ባክብሮት ጠይቀናችኋል ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ ሰብስክራይብ አድርጉና የዶላር ምልክት ተጫናችሁ እኛን ተቀላቀሉ ስንል ባክብሮት እንጋብዛችኋለን እንደተለመደው በከበረ ስጦታችሁ በላይክ በኮሜንት እና በሼር አብራችሁን እስከመጨረሻው ተቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን መረጃውን ካክሱም ቲዩብ ኒሮ ማንጸጋ ያደርሳችኋለሁ ሰናይ ቆይታ ይሁንላችሁ መጀመሪያ የምናነሳው ሲክሬት ሶሳይቲ የሚስጥር ማህበራት ማውራት ግድ ይለናል ብዙ የሚስጥር ማህበራት አሉ እነዚህ መንገዴ ሚስተር ማህበራት የሚባሉት ፍሪሚሰንስ ናይት ሲምፕላር ዛዮኒስት ቀደምት ወይም ደግሞ ኢሉሚናንቲ ወዘተርፈ ያሉ ናቸው ስለ ማህበራቱ ስናነሳ ፍሪሚሰንስ ማለት የጥንት ድንጋይ ጠራቢዎች ማህበር ማለት ሲሆን የማህበር የማቴዎስ ወንጌል ምዕራፍ 21 ቁጥር 42ን መነሻ ያደርጋል ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ይሆናል ያለውን ከባቢሎን እስከ ግብጽ ፒራሚድ በመገንባት የማዕዘን ራስ የሆነውን ሉሲፈርን የባዕድ አምልኮ አስፋፍተናል ይላሉ ናይትስ ቴምፕላር የሚባሉት ደግሞ ማህበር የሰርሙን ቤተ መቅደስ የኢየሩሳሌም መንፈሳዊ ተጓዦች ከመስቀል ጦረኞች ለመታደግ የተቋቋመ ሲሆን በኋላ ግን ባፎሜት የተባለ ጣዖት በማምለክና ሌሎችም የሰይጣኒዝም ፍልስፍናን ይዘው ብቅ ብለዋል ዛዮን ወይም ደግሞ ቀደምት የሚባለው ደግሞ ከመስቀል ጦርነት በኋላ ጋርፍሬዶ ቦሊን በተባለ የመስቀል ጦረኛ በኢየሩሳሌም በዛዮን ተራራ የተቋቋመ ማህበር ሲሆን የፈረንሳይ ሮያል ብለድ ወይም ደግሞ የንጉሳውያን ቤተሰብ የክርስትና የማርያም መቅደላዊ ዘሮች ጠባቂ ነን ብለው ያስባሉ ይሄንንም መረጃ እንግዲህ ለማጠናከር ዘ ዳቪንቺ ኮድን ብታነቡ ይሄ በግልጽ የምታገኙት ነገር ነው ዋናውና ቀንደኛው ኢሉሚናንቲ ማለት ደግሞ የበራላቸው ማለት ሲሆን በስርዓት ተዋቅሮ እንደ ሚስጥር ማህበር የተቋቋመው በግንቦት 1976 እንደ አውሮፓውያኑ አቆጣጠር ነው በአዳም ወሻብት ወይም ደግሞ በሚስጥር ስሙ ስፓርታከስ ሲሆን አዳም ዌይስ ሆፕት ማለት በጀርመን መንኛ ሲተረጎም አዳም ማለት the first man የመጀመሪያው ሰው ማለት ሲሆን wis ማለት ደግሞ knowledge or wisdom ወይም ደግሞ እውቀትና ጥበብ wis የሚለው እና ያየነው ከላይ አዳም wish out አይደል wish habt ማለት ደግሞ leader ወይም ደግሞ መሪ እንደማለት ነው ይሄ ሰው ያደገው የሮማ ካቶሊክ ጀስዊስቶች ጋር ነው የኢየሱሳውያን ትምህርት እየተማረ ያደገ ሲሆን በ20 አመቱ የህግ ዶክተር በ24 አመቱ ፕሮፌሰር መሆን የቻለ ከፍተኛ የሆነ ሰዎችን የማሳመን ብቃት ጣት ያለው ወይም ደግሞ እኛ እንደምንለው አንደ በተረቱ የሆነ ሰው ነበር ይሁን እንጂ የሴራ ተመራማሪዎች ምንም ቢሆን ራሳቸው አማኞች ኢሉሚናንቲ ዛሬ አልተጀመረም የመጀመሪያው ኢሉሚናንቲ አዳም ነበር ይላሉ ነገር ግን የሴራ ተመራማሪዎች ይህ በአዳም ልኮ የተጀመረው በኖህ ውሃ ጥፋት ዘመን ከነበሩ ኔፍሊሞች በኋላ ደግሞ በባቢሎንና በግብጽ ፒራሚዶች ቀጥሎ እዚህ ደርሷል ይላሉ አማኞቹም ይሄንን በመከተልና ከሌሎች የተለየ የሰውና የመላእክት ድቅሎች ነን ይላሉ መለከታቸው ደግሞ አንደኛውና ቀንደኛው የሆሩስ አይንና የሐረም ፒራሚድ ነው ሆሩስ ማለት የግብጽ እጻይ ጣዖት ሲሆን ፒራሚዱ ደግሞ የጣዖት አምልኮ ዋና መነሻቸው እንደሆነ ይነገራል የማህበር ሲቋቋም ታዲያ በአምስት አባላት የተጀመረ ሲሆን አሁን ላይ ግን ብዙ ተጽዕኖ ፈጣሪ አባላትና በሚሊዮን የሚቆጠሩ ምልምል አባላት አሉት በውስጡም 3 የስልጣን ክፍፍሎች ሲኖሩት በእነሱ ውስጥ ደግሞ ከ12 የበለጡ ማዕረጎች አሉት ይሄንን እንግዲህ ፒክቸሮቹን ማየት ትችላላችሁ አዲስ ምልምሎች ሲገቡ በደማቸው የሚፈርሙና ቃል የሚገቡ ሲሆን ኖቪየስ የተባለው ማዕረግ ይሰጣቸዋል
ይሰጣቸዋል ከሁለት አመት በኋላ ደግሞ ወደ ሚነርቫ ማዕረግ ይሸጋገራሉ በመጨረሻም ሁኔታቸው ባለቆቻቸው ተገምግሞ ወደ ኢሉሚናንቲ ሚነርቫ ይሸጋገራሉ ይህ ማህበር በአለም ላይ በጣም ከፍተኛ የሆኑ ድርጅቶችን የለዕለ ሀያል ሀገራት መሪዎችን በመቆጣጠር በአመት አንድ ጊዜ ቦሂሊያም የተባለ ቦታ በመሰባሰብ የህፃን መስዋዕትነትን ለሉሲፈር ያደርጋሉ ይሄ እንግዲህ መሬት ያለ መረጃ ነው የተረጋገጠ መረጃ ነው ለዚህም ከፍተኛ የሆነ የህፃናት ጉዲፈቻና ህገወጥ ዝውውር ያደርጋሉ ቀደም ባሉ ጊዜያትም የሰራንላችሁ ዝግጅት ምን ያህል የህገወጥ ዝውውር በአለማችን ላይ እንዳሉ በደንብ በገለጸ መልኩ በደንብ ስታስቲካዊ የሆነ መረጃ አቅርበንላችሁ ነበር የህፃናት ስርቆት የህፃናት በጉዲፈቻ እየሄዱ ለዚህ መስዋዕትነት እንደሚዳረጉ ማለት ነው ከዚህ በተጨማሪም አለም ላይ የተለያዩ ሴራዎችን በመጠንሰስ አለማችን አዘቅት ውስጥ እንድትገባ በማድረግ ብዙ ህዝብ ግን ስለዚህ ነገር ምንም እውቀት እንዳይኖረው አብረው ተባብረው ነው የሚሰሩት ማለት ነው መሰሪነታቸውን ምንም እንዲታወቀባቸው አይፈልጉም በነገራችን ላይ ኢሉሚናንቲ መሆኑና ተከታይ መሆን ይለያያል ኢሉሚናንቲ ዝም ብሎ እንደማንኛውም የሚስጥር ማህበር ብቻ ሳይሆን ራሱን የቻለ የዘር ሀረግ ወይም ደግሞ የደም ትስስር ያለው ማህበር ነው ከላይ እንዳልናችሁ ኢሉሚናንቲ በ1976 እንደ ማህበር ፎርማል ሆኖ ይቋቋም እንጂ የሰይጣኒዝም ፍልስፍና የጀመረው ከኖህ የውሃ ጥፋት ጀምሮ እንደሆነ ነው የታሪክ መዛግብት የሚያሳዩት ለኖህ የውሃ ጥፋት ዋነኛ ምክንያት የሆኑት ኔፍሊም በዛ ዘመን መፈጠር ነበረ የቀኔ መምህራን ሲያመሰጥሩም በኖህ የውሃ ጥፋት ዘመን በሽምብራ ቅጠል ከሚጠለል በጣም ትንሽዬ ሰው የፀሐይ መስኮት ወይም ደግሞ መግቢያ መዝጋት የሚችል ሰው ነበረ እንደውም የኖህ ውሃ ጥፋት ሲከሰት አንዱ ኔፍሊም ከርዝመቱ የተነሳ የፀሐይ መስኮት ዘጋባት እርሷም በጨረሮ አቃጠለችው ዝቅ ብሎ ከውቅያኖሱ አንድ ስንዝር ጠጣለት መላኩም ተቆጥቶ ሆዱን ቀደደው ከሱ ሆድ የፈሰሰው ውሃ 8 ሀገራትን አጥፍቷል ይላሉ አበው ልሂቃን እነዚህ ፍጡራን ምን እንደሆኑ በእርግጥ በጣም አከራካሪ ነጥቦች አሉ ብዙ የታሪክ መዛግብቶች ስለነዚህ ፍጡራን ያነሳል ዓለምን መላው ዓለምን ጨምሮ ማለት ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎደል ምን ይጠቅመዋል ይላል ታላቁ መጽሐፋችን መጽሐፍ ቅዱስ ማለት ነው ማቴዎስ ምዕራፍ 16 ቁጥር 26 ላይ እና በአሁን ወቅት እንግዲህ እንደሚታወቀው በሀገራችን ስለ ኢሉሚናንቲ ማውራት ከአመታት በፊት በነበረው ሁኔታ አይደለም ያለው የህዝቡ ግንዛቤ ማለት ነው አሁን በደንብ የሚያውቀው ይህንን ነገር ይህንን ስራ የሚያውቀው ሰው እጅግ በጣም በስቷል አለማችን ላይም እንግዲህ ሀገራችንን ጨምሮ በርካታ የሆኑ መጥፎ ነገሮች ይከሰታሉ ከነዚህ መጥፎ ነገሮች ጦርነትን የኑሮ ግሽበትን ወንድም በወንድሙ ላይ መነሳትን የባንኮች የኢኮኖሚ መውደቅን ተመልክቶ ከዚህ ጀርባ ማን እንዳለ በጣም ብዙ ሰው ግንዛቤ እየሆነው ያለበት ጊዜ ላይ ነው አሁን ያለ ነው ይህም እንግዲህ የኢሉሚናንቲ ምንነት የጠራ እውቀት እየኖረው ነው አሁን ነባራዊ አለም ላይ ያለው ሰው በአጠቃላይ ይህንን ጉዳያቸውን እያወቀ ነው የዓለም ኢኮኖሚ ፖለቲካዊ እና ሃይማኖታዊ መድረክ ዙሪያ ያለው ወይም ደግሞ የሌለውም በቅጡ እየተረዳ ነው ያለው ህዝቡ ማለት ነው አንዳንዶች የኢሉሚናንቲ ብቸኛ ፈጣሪ እንግዲህ ከላይ እንዳልናቸው አዳሞች ሻፍት ነው ብለው ነው የሚያምኑት ኢሉሚናንቲ ገናናነትን ለማግኘትና ለመጥፋት የ12 ዓመታት እድሜ ብቻ ነበረው ብለው ቢናገሩም አብዛኞቹ የባድ ሚስጥራቱን የሚያውቁ አባላቶች እንደሚጽፉት ግን የባቫሪያን ኢሉሚናንቲ ከጥንት ጀምሮ የነበረ ወንድማማችነትን መገለጫና መሰረቱም እስከ መካከለኛው ዘመን የነበሩት ናይስት ቴምፕላርስ ወይም ደግሞ የቤተ መቅደሱ ባለሟሎች ድረስ የሚሄድ እንደሆነ ይጽፋሉ የታሪክ ድርሳናትም ይህን ያነሳሉ ማሊፒ ሀል 33ኛ ማዕረግ የደረሰ ሰፊ ተቀባይነት ያለው የራሳቸው የፍሪሜሶንሶች ጸሐፊ ሜሶኒክ ኦርደር ኦፍ ፍራንተሪ በሚል ጽሑፍ ለዘመናት ሳይታይ ለለውጥ ሲሰራ የነበረ የማይታይ ግዛት ስለሚለው ነገር የሚያብራራ ታሪክ አለው በታሪክ በተለያዩ አጋጣሚዎች ታዲያ የተለያየ ስም በያዙ የተለያዩ ድርጅቶች አንዳንዴ ብቅ ይላሉ የሚስጥሩ ማህበራት ይባሉ እንጂ አንዳንዴ የተደበቁ የሚመስሉ ግን ደግሞ በግልጥ የምናያቸው ልብ ማንላቸው አሉ እሱ እንደሚለው እነዚህ ቡድኖች የማይታወቅ ግን ታላላቅ ተጽዕኖ በማህበረሰብ ላይ የፈጠሩ ይላቸዋል ይሄም ቀጣዩን ትውልድ ለመቅረጽ ለምሳሌ የትምህርት ስርዓቱን በመቀየርም ሳይቀር ማለት ነው የሚሰሩት የትምህርት ስርዓታችንን ሳይቀር ካሪኩለም ውስጥ የሚገቡ ነገሮች ሁሉ ከነዚህ ነገሮች ጀርባ እነዚህ ሰዎች አሉበት በዚህ ጽሁፍ ታዲያ ሃል በ17ኛውና በ18ኛው መቶ ክፍለ ዘመን የባቫሪያ ኢሉሚናንቲ በንቃት በሚንቀሳቀስበት ወቅት የሚስጥር ማህበራት ስራ በተመለከተ ዝምታና የመረጃ እጥረት እንደነበረ ይገልጻል በዚህ ጊዜ ነው የሚስጥር ማህበራት አብዮቶችን በማስነሳት ዘውዳዊና ሃይማኖታዊ ስልጣናትን በማናጋት ስራና የባንክ ስርዓቱን በመቆጣጠር እንቅስቃሴዎች ተወጥረው የነበሩት ማለት ነው አሁን እንግዲህ ሰሞኑንም አንስተነዋል ዘውዳዊና ሃይማኖታዊ የሆኑ ስልጣናትን በማናጋት አሁን ለምሳሌ እኛ ጋር ዘውዳዊ ስርዓቶች ነበሩ አይደለ እሱን
መገርሰስ አሁን ደግሞ ዶግማና ቀኖና ያላቸውን ሃይማኖትን ማጥፋት እዛ ቦታ ላይ ያሉ ለቤተክርስቲያን ለክርስትና የሚከራከሩ ሰዎችን ማስወገድ በእነዛ አንቀሳቃሲዎችም ተወጥረው ነው የቆዩት ማለት ነው። የባቫሪያ ኢሉሚናንቴ ወይም ደግሞ ሃል የሚለው የማይታየው ግዛት አካል ነበር ወይ የሚለውን እናያለን። ዛሬ የተንቀሳቀሰ ነው ወይ ጠፍቷል ወይ? መጀመሪያ ደግሞ ሻፕት የፈጠረውን በጣም እጅግ አሳፋሪ የሚስጥር ማህበሩን እንቅስቃሴ እንመለከታለን። የኢሉሚናንቲ ብዙም ስውር ያልሆኑ እጆች እንደዚህ አሁን ግዘፍ ነስቶ ሲታይ ሴራቸው 100% መሰወር ይከብዳል የነሱም ሴራ ማለት ነው። በታሪክ አጋጣሚ ተደጋግመው ተከስተዋል። አብነት ያህል አሁን የመጀመሪያ የፈረንሳይ አብዮትን ስንመለከት በ1789 የደረሰው የፈረንሳይ ዘውድ በኃይል መገልበጥ ለብዙዎች የሚያመላክተው ከባህላዊ ተቋማቱ ይልቅ የአብዮተኞቹ ጃኮቢኒዝም ኢሉሚኒዝም የበላይነት ማግኘት ነበረ። በወቅቱ የታወጀው የሰብአዊ መብቶች እወጃ ሰነዱ ሚሶናዊነትና ኢሉሚናንቲ ሐሳቦችን ወደ ፈረንሳይ መንግስት ስርዓት ያስገባ ነበረ። የሀገሪቱ አዲሱ መፈክሯ የሆነው ነጻነት፣ እኩልነት፣ ወንድማማችነት አስቀድሞ ለዘመናት በፈረንሳይ ፍሪሚሶንስ ልጆች ጥቅም ላይ ይውል የነበረ ነው። አሁን እነዚህ ከላይ ሲታዩ በጣም እጅግ መሳጭ ሆኑ ናቸው አይደለ? ነጻነት ማን አይወድም? ነጻነት፣ እኩልነት፣ ወንድማማችነት በዚህ ነው የሚገቡት ማለት ነው። ወደ ውስጣችን ሲገቡ፣ እኛን ሲቀርቡን፣ እኛን ለዛ ነገር ሲያጩን አንድን ሀገር በዚህ ነገር ውስጥ ነው ጠፍንገው የሚያስሯት ማለት ነው። ያልሆነ ነገር ግን የሚሆን የሚመስል ማለት ነው። የአብዮቱ መታሰቢያ በሚለው ጽሁፍ ላይ ታዲያ እንዳየነው ዋናው የዶክመንቱ ቅጂ ብዙ የሚስጥር ማህበሩ ምልክቶች የያዘ እንደሆነ ይነገራል። መጀመሪያ ከስር ያለው ምስል ሶስት ማዕዘን ውስጥ ያለው የሚያበራ የሆሩስ አይንን እንመለከታለን። እነዚህ ማህበሮች ምልክት ማለት ነው። ከአርእስቱ ስር ራሱን የሚበላው የህይወት ዑደትን ያመለክታል የሚሉ የኦሩቡረስ እባብ ምስል ይገኛል። ይህ ከአልኬሚ ግንስቶሳውያን እና ሃርመንቲዝም ሁሉን ከሚስዮን ትምህርቶች ጋር ከሆኑት ጋር የተገናኘ ነው ይህ ምልክት ማለት ነው። ከኦሩቡረስ ስር ቀዩ የፍርጊያ ኮፍያ ላይ ተሰክቶ ይታያል። ይሄ በወቅቱ በዓለም ዙሪያ የአብዮቶች ምልክት የነበረ ቅርጽ ነው። የአዋጁ ክፈፍ የታጠረው በሚስዮናዊ ጥንዶች ቋሚ አምዶች ነው። እነዚህ ሁለት አምዶች የሜሶን ቀንደኛ ምልክት የነበሩ ናቸው። ፒራሚዱና አይኑ ምልክት የሚታየው የአሜሪካን ገንዘብ $1 ላይ ያለው ማለት ነው። ገንዘቡ ላይ በቀኝ በኩል የሚታየው ከ1935 ዓ.ም ጀምሮ የተጨመረው ከአሜሪካ ሀገር ማህተም በስተጀርባ የነበረ ነው። በማህተሙ የጀርባ ቅርጽ እንዴት ሊኖረው እንደቻለ የቀረጹ ይህንን ያውቁታል። ይህንን አርማ እንግዲህ የአዲስ ዓለም ስርዓትና ወይም ደግሞ ኒው ወርልድ ኦርደር እና የኢሉሚናንቲ የሀረም ፒራሚድ ማህተምን የሚያሳይ ነው። ይህ ማህተም የሴራውን እቅድ የንድፋዊ መገለጫ ነው ማለት ይቻላል። ያለ ምክንያት አላነሳ ነው ውድ ቤተሰቦቻችን ይህን ርዕሰ ጉዳይ ዛሬ ማለት ነው። አሁን በፊት እንፈራቸው የነበሩ ነገሮች የሆነ ሀገር ላይ ይሄ ነገር ተከሰተ፣ ይሄ ነገር ጸደቀ ብለን እኛ በመረጃ ወደ እናንተ የምናደርሳቸው ነገሮች በሙሉ የኒው ወርልድ ኦርደር መንገድ ጠራጊዎች የሚባሉ ነገሮች በሙሉ ወደ እኛ ሀገር እየመጡ ነው ያሉት ማለት ነው። የትምህርት ስርዓታችን ውስጥ የማይገቡ ከባህል ከሃይማኖት ከእሴት ከኢትዮጵያዊነት ሞራል የወረደ ነገር በትምህርት ካሪኩለም ውስጥ ራሱ የማስገባት ግብይቶችም ካሽለስ እንዲሆኑ ማድረግ፣ በአይን ቀለምና በእጅ አሻራ መታወቂያን ማውጣት፣ እነዚህ ማለት እኛን መለጎሚያ መሳሪያዎቻቸው ናቸው። ለምሳሌ ቁልፍ ቦታዎች ግብረ ሰዶማውያንን መሾም፣ ባለስልጣን ፕሬዚዳንት ሊሆን ይችላል፣ ጠቅላይ ሚኒስትር ሊሆን ይችላል። አሁን ደግሞ ጭራሽ አይታችኋል፣ በግሪክም ካቶሊክ ቤተክርስቲያንም ግብረ ሰዶማውያንን ተመሳሳይ ጾታ ጋብቻን ፈቅደዋል። አሁን እንግዲህ በየአብያተ ክርስቲያናቱም ይሄ ነገር ከተፈቀደ ብዙ ነገሮች ከእጃችን እያመለጡን እንደሆነ የሚያስረዱ ናቸው። ዛሬ ወደ ሰው አይደለም የምንጠቁመው፣ እኛ ሀገር ራሱ በርካታ የሆኑ የጨለማው ማህበረሰብ ሴራዎች ከእርስ በርስ ግጭት እስከ ኢኮኖሚ ድቀት ድረስ በእኛ ሀገር ላይ ራሱ እየደረሰ ያለው የነዚህ የጨለማው ዓለም ማህበረሰብ እጆች በስፋት እኛ ሀገር ላይ ራሱ ምን እየሰሩ እንዳለ ማየት እንችላለን ማለት ነው። ይሄ ከመንፈስ ቅዱስ የመጣ ነገር አይደለም። ከጾማችን፣ ከጸሎታችን፣ ከንስሐችን ያተረፍነው ትሩፋት አይደለም። ይሄ ወደ ቤተ ክርስቲያን ከምንሄድ ይልቅ ወደ ዳንኪራ ቤት በመሄድ ታቦታቶቻችን በሚወጡ ጊዜ መጠጥ ጠርሙስ ጨብጠን ዳንኪራ እንጨፍራለን። በጾም መግቢያና በጾም መውጫ ጊዜ ደግሞ ማደሪያችን ጭፈራ ቤት ነው። ለእግዚአብሔር የተሰጡ ቀኖችን ሁሉ እየሰረቀን ያለን ህዝቦች ስለሆንን ለነሱ ጎላቸውን ለማሳካት በጣም ቀላል ሆነላቸዋል። እኛ ማለት ነው እንደፈለጉት ነው እያደረጉን ያሉት ማለት ነው። አሁን በማህበራዊ ሚዲያ ከሚታዩ ነውሮችና ኃጢአቶች ጀምሮ በእያንዳንዳችን ጣራ ስር የሚደረጉ ነውርና ኃጢአቶች እግዚአብሔርን ምን ያህል እንዳስከፋ ነው የሚያሳየው። ሀገራ
ሀገራችን ያለችበት ነባራዊ ሁኔታ ነው። እና እነዚህ ኢሉሚናንቲ ፍሪሜሰንስ 666 የሚባሉት ተከታይ ብቻ መሆን ሳይሆን የዘር ሐረግ ያላቸው ከወደቁት መላእክት ዘር ነንኛ ከነሱ ወገን ነን ብለው የሚያምኑ በጣም በርካታ ህዝቦች አሉና እነሱን መከተል ነው አሁን ዓለም ደግሞ ያዘው ማለት ነው። እነሱ በመታዩት በፊልማቸው በዘፈናቸው በየጎዳናው ላይ እግዚአብሔርን ሞክ በሚያደርጉበት ነገር ማይንድ ኮንትሮል አድርገዋል ማለት ነው። ዓለምን እንደፈለጉት ብሬን ዋሽ አድርገው እኛን በነሱ ቀለበት ውስጥ አስገብተውናል። በተለይ ደግሞ በዘፈንና በፊልም በጅምላ ያደነዘዙና ያሉት ይሄ ማስ ኮንዲሽን ይሉታል ማለት ነው። እነሱ ጅምላ ደንዝዘናል ምንድነው የሚለው መልእክቱ ዘፈን ቅዱስ የለውም እውነት ለመናገር ግን ደግሞ በጣም የተነወሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር የሆኑ ቃ የተሰቀለበት መስቀል የሾህ አክሊል የተቸነከረበትን ችንካር ሳይቀር መቀለጃ አድርገውታል። እኛም ታዲያ በዛ ሙዚቃ ስንጨፍር ስንደንስ ነው የምንውለው። እንዴት አድርጎ እግዚአብሔር ይታረቀናል? በቀላሉ መሳሪያቸው አድርገውናል። እኛ አሁን አላወቅንም አይደል? የእግዚአብሔር ልጆች ነን የእግዚአብሔር ሰዎች ነን ልንል እንችላለን፣ ግን አይደለንም። ሚዲያ ላይ ወጥተን ስላወራን አይደለም። ስንቶቻችንን የእነሱን ፊልሞች ማናየው? ስንቶቻችንን የእነሱን ዘፈኖች ማንሰማው? ስንቶቻችንን ስላደረግነው ነገር ንስሐ ምንገባው? እኛ ከዳር ሆነን እነከሌ ሀገር ይሄ ሆነ ይሄ ተፈጠረ ጊዜው ብለን እንዳላለን። አሁን ደግሞ ሀገራችን ላይ የምናያቸው ከማህበራዊ ሚዲያ ጀምሮ መንገድ ላይ የምናያቸው በጣም በርካታ የሚያሳዝኑ ነገሮች አሉ። በሃይማኖት ሽፋን የሚሸቅጡ በርካታ የበግ ለምድ የለበሱ የሃይማኖት ነጋዴዎች አሉ። ሁላችንም ወደ ራሳችን ነው ጣታችንን መጠቆም ያለብን። የት እንደቆምን ራሳችንን መጠየቅ አለብን። መልእክታችን ነው። ውድ ቤተሰቦቻችን በዝግጅቱ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።